ሰላም ጤና ይስጥልን የተከበራችሁ የሃናን አዲስ ለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፈጻሜው አብራችሁን ቆዩም። ሁላችሁም ይሄንን ቪዲዮ ላይክ በማድረግ እንድትጀምሩ በአክብሮት እንጠይቃለን። በማይ ጸብሪ ባብርገሌ በጎብዬ ወርቄ በደደቢትና በሌሎች ግንባሮች ውጊያዎቹ ቀጥሏል። ባብርገሌ አቅጣጫ ወደ ተምቤን የሚወስደው የህዋት ምሽጎች በኢትዮጵያ ጥምር ጦር እየገቡ መሆኑ ታውቋል። በዚህ ዙሪያ መረጃ ይዘናል። ጌታቸው ረዳ በዛሬው ዕለት ስለ ትግራይ ጦርነት መግለጫ ሰጥቷል። ድል በድል እየሆነ ነው ከሚለው ጀምሮ ድርድር ያስፈልገናል እስከሚለውና ጦርነቱ ዋጋ እያስከፈለን ነው እስከሚለው ድረስ ማብራሪያ ሰጥቶበታል። በዚህ ዙሪያ ያለውን ሐሳብ ሰብሰብ አድርገን በሳቱ ጥንቅራችን ውስጥ አካተነዋል። ከወራት በፊት መንግስት ህግ ማስከበር ባለ ዘመቻ ከታሰሩት የፋኖ አባላት መካከል በዛሬው ዕለት የተወሰኑት እንዲለቀቁ ፍርድ ቤት ትዕዛዝ ሰጠ። በዚህ ዙሪያ በሳቱ ጥንቅራችን የምናደርሳችሁ ዕለታዊ መረጃ ይኖራል። ስለ ትላንቱ የድሮን እርምጃ እየወጣ ያለው መረጃ እያነጋገረ ነው። የህወሓት የጦር መሪ ጀነራል ምግበ ኃይለ መመታቱ እየተነገረ ነው። ማስረጃው ምንድን ነው? በጉዳይ ዙሪያ ሙሉ መረጃ እናደርሳችኋለን። ኤርትራ 42,000 ኮማንዶ አስመረቀች። በታሪኩ ያልታየ ተብሏል። የኤርትራ ጦር ጠቅላይ አዛዥ ህወሓትንና ጦርነቱን በተመለከተ በስተመጨረሻ መረጃ ሰጥቷል። ትኩረት ሳበ ንግግራቸውን ይዘናል፣ ያደምጡታል። ዶክተር ቴድሮስ አድሃኖ አሁንም ጩኸታቸውን ቀጥለዋል። ምን አሉ? ከመረጃችን መልስ አለም። አጠር ያሉ ፈጣን መረጃዎችን በጥንቅራችን አሰናድተናል። 43 ኢትዮጵያውያን ከዛምቢያ ስለመባረራቸውና አንድ ዜጋ ኤርፖርት ላይ መሞቱን፣ የወልዲያ ወጣት ወደ ግንባር እየተመመ መሆኑን፣ ከተማውን ከሚጠብቀው ውጭ ያለው በሙሉ ወደ ዘመቻ መሄዱ መሰማቱን፣ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተን ለተጨማሪ 2 ዓመታት ማስፈረሙን፣ እንዲሁም ከውጭ የዩክሬን ፕሬዝዳንት ዜሌንስኪ የመኪና አደጋ እንደደረሰባቸው ሌሎች መረጃዎችን መክለን ይዘናል። ለዜና ምርጫው ሃናን አዲስ ቀዳሚ አድርጉም። የግንባር መረጃ እናስቀድማለን። የግንባር መረጃም የኢትዮጵያ ጦር በትግራይ ተንቤን በረሃዎች ድል ቀናው። የህወሓት ባለስልጣናት የክፉ ቀን መደበቂያዎች ተያዙም። ሐምሌ 18 ቀን 2014 ዓ.ም በቆቦ ግንባር በህወሓት የተጀመረው ውጊያ ዛሬም ድረስ በበርካታ ግንባሮች እንደቀጠለ ነው። በማይ ጸብሪ፣ በአበርገሌ፣ በጎብዬ ወርቄ፣ በደደቢትና በሌሎች ግንባሮች ውጊያዎቹ መካሄድ ከጀመሩ ዋላ ድር ብሏል። በእነዚህ ውጊያዎች ዙሪያ በኢትዮጵያ መንግስት በኩል እስካሁን ድረስ በዝርዝር የተገለጸ ነገር የለም። በዛሬው ዕለት በበርካታ ግንባሮች ያሉት መረጃዎች በደንብ የተብራሩ ባይሆንም በአበርገሌ አቅጣጫ ወደ ተምቤን የሚወስደው የህወሓት ምሽጎች ግን በኢትዮጵያ ጥምር ጦር እየገቡ መሆኑ ታውቋል። ህወሓት መቀለ ከተያዘች ወደ ተምቤን በረሃዎች በመመለስ በዚያም ትንፋሽ ወስጄ እመለሳለሁ የሚል እቅድ ነው ያለው። ከዚህ በፊት መቀለ ስትያዝ በርካታዎቹ የህወሓት ወታደራዊና ፖለቲካዊ አመራሮች የተደበቁት በተምቤን በረሃዎች ነው። በተምቤን በረሃ በጊዜው ከፍተኛ የሆነ ወታደራዊ ስልጠናም ሲሰጥ ነበረም። በአሁኑ ሰዓትም ቢሆን ህወሓት በተምቤን በረሃዎች ከፍተኛ የሆነ ለክፉ ቀን ሊያገለግል የሚችል ትጥቅ ያከማቸና የቀበረ መሆኑን የታወቀው ከሁለት ቀን በፊት በተምቤን ዙሪያ በሰፈሰፈ የኢትዮጵያ ጥምር ጦር ዙሪያ መብራሪያ የሰጡት የህወሓት ጦር አዛዥ ታደሰ ወረደም ተምቤንን ለመያዝ የተዘጋጀ ጦር እንዳለ መረጃ ያላቸው መሆኑን አመልክተው ቢቀርባችሁ ይሻላል የሚል አይነት ማስፈራሪያን ነበር ሲያስተላልፍ የታዩት። ሆኖም ዘግየት ብሎ እየወጡ ያሉ መረጃዎች እንዳመለከቱት ግን በዚህ አቅጣጫ ውጊያ እያደረገ ያለው የኢትዮጵያ ጥምር ጦር በድል ወደ ተምቤን ወሳኝ የምሽግ በረሃዎች እየገባ ይገኛል። በሌላ መረጃም ጌታቸው ረዳ ስለ ወቅታዊ የትግራይ ጦርነት ሁኔታ ለህልውናችን ዋጋ እየከፈልን ነው ብለዋል። በአሁኑ ሰዓት በትግራይ ካለ ጦርነት ጋር በተያያዘ የህወሓት አመራሮች እየደጋገሙ መግለጫ በመስጠት ላይ ሲሆኑ ከትላንት ወዲያ የህወሓቱ ጦር ዋና አዛዥ ታደሰ ወረደ መግለጫ የሰጡ ሲሆን በዛሬው ዕለት ከሰዓት በኋላ ደግሞ የህወሓት ቃል አቀባይ ጌታቸው ረዳ መግለጫ ሰጥተዋል። ጌታቸው በዛሬው መግለጫው የኢትዮጵያን ሁን የኤርትራ ጦር ትግራይን ለማንበርከክ መጥተው ምሽክ አድርገናቸው ይህንን ያክል ጦር ደመሰስን በማለት የህወሓትን ወታደራዊ ስኬት ተናግሯል። የጌታቸው ገለጻ ባለፈው ከነበረው ከታደሰ ወረደ ጋዜጣዊ መግለጫና ማብራሪያ ፈጽሞ የተለየ ሆኖ ነው የታየው። ታደሰ ወረደ በሰጡት ማብራሪያ በየግንባሩ ያለውን ሁኔታ ብራርተው ህወሓት በየትኛው ግንባር እንደተሸነፈ፣ በየትኛው ግንባር ድል እንደቀናው፣ እንደዚሁም በየትኞቹ ግንባሮች ገና ያለየለት መፋጠጥና ውጊያ መኖሩን ነበር ግንባር በግንባር እየጠቀሱ ያብራሩት። ጌታቸው በዛሬው መግለጫው ድል በድል ሆነናል፣ ወደ ደቢትም ከወልቃይት አቅጣጫ የተከዜን ድልድይ ተሻግሮ የመጣውን ጦር ገጥመን አሸንፈነዋል ሲል በደምሳሳ የተናገረው
የውጊያ ዓላማም ትግራይን በምዕራፍ ከፋፍሎ መቆጣጠር ነበር ያለው ጌታቸው፣ አዲስ ዓመት መቀለን እንዋጋለን በማለት ቲሸርት ሳይቀር አሰርተውም ነበር ብሏል። መለስ ብሎም መደራደር አለብን፣ የተኩስ አቁም ያስፈልጋል፣ ሰላም ስትራቴጂክ ምርጫችን ነው፣ ጦርነቱ ዋጋ እያስከፈለን ነው፣ ህልውናችንን እያረጋገጥን ያለነው ዋጋ በመክፈል ነው ሲልም ተናግሯል። አክለውም እኛ የአፍሪካ ህብረት አደራዳሪነትን ተቀብለናል፣ ይህ ማለት በአፍሪካ ህብረት አደራዳሪነት የሚመራ ድርድር ማለት ነው። አደራዳሪን የሚመርጠው በጋራ ተስማምተን ነው። ከድርድሩ ጋር በተያዘ በአፍሪካ ህብረት ውስጥ በገለልተኝነት አደራዳሪዎች መኖር አለባቸው። ድርድሩ የሚመራበት መዋቅር መኖር አለበት። ለዚህ ደግሞ ጥርስ ያላቸው ታዛቢዎች መኖር አለባቸው። ምክንያቱም የአፍሪካ ህብረት ለመቅታት የሚያስችል አቅም የለውም ሲልም ተናግሯል። ከዚህ ውጪ ህወሓት ምን ኪሳራ አስተናገደ የሚለውን ጉዳይ በተመለከተ ጦርነቱ ዋጋ እያስከፈለን ነው ከማለት ውጪ እንዲሁ አልፎታል። ህወሓት ሶስተኛውን ዙር ወረራ የጀመረው ነሐሴ 18 ቀን 2014 ዓ.ም ንጋት ላይ በቆቦ አቅጣጫ መጠነ ሰፊ ማጥቃትን በማካሄድ ነበረም። በአንድ አቅጣጫ የተጀመረው ውጊያ በአሁኑ ሰዓት ተስፋፍቶ በርካታ አካባቢዎችን አካሎ ይገኛል። በሌላ መረጃም የፋኖ አባላቱ ከእስር እንዲለቀቁ ፍርድ ቤቱ የመጨረሻውን ትዕዛዝ ሰጠም። ከወራት በፊት ህግ ማስከበር ዘመቻ በሚል ከተያዙትና ክስ ከተመሰረተባቸው የፋኖ አባላት መካከል በዛሬው ዕለት በባህር ዳር ከፍተኛ ፍርድ ቤት ውሎ 14ቱ እንዲለቀቁ ውሳኔ የተሰጠበት መሆኑ ታወቀም። ለእያንዳንዳቸው 25,000 ብር ዋስትና በማስያዝ ከ50 ቀናት በፊት ከእስር እንዲፈቱ የባህር ዳር ጠቅላይ ፍርድ ቤት ወስኖ የነበረ መሆኑ ታውቋል። ይሁን እንጂ የባህር ዳር ማረሚያ ቤት ከላይ ታዝዤ ነው በሚል ላለፉት 50 ተጨማሪ ቀናት በእስር እንዲቆዩ አድርጎ ነበርም ተብሏል። ይህን ተከትሎ ፋኖቹ በአካል ነጻ የመውጣት አቤቱታ ለባህር ዳር ከፍተኛ ፍርድ ቤት ከሰሞኑን አቅርቦ ሲከራከሩ ቆይቷል። አቤቱታውን ተቀብሎ ያስተናገደ ከፍተኛ ፍርድ ቤቱ 14 የአማራ ፋኖ አንድነት አመቻች አባላት እስካሁን ተይዞ መቆየታቸው የፍርድ ቤት ትዕዛዝን ባለማክበርና በመናቅ መሆኑን ጠቅሶ በአስቸኳይ ዛሬ በነጻ ከእስር እንዲለቀቁ የወሰነ መሆኑን ከስፍራው የወጣው መረጃ አመልክቷል። ፍርድ ቤቶች እንዲለቀቁ የወሰኑላቸውን ሰዎች ፖሊስ አልለቅም ካለ፣ እንደዚሁም የተያዙ ሰዎች በ48 ሰዓታት ውስጥ ፍርድ ቤት የመቅረብ መብት ሲኖርባቸው የያዛቸው የፖሊስ መኮንን ወይም የህግ አስከባሪ በጊዜው ገደብ ፍርድ ቤት ሳያቀርባቸው ከቀረ አካል ነጻ በማውጣት የክስ ስነስርዓት በፍርድ ቤት ተወስኖላቸው ነጻ መሆን ይችላሉ። በሌላ መረጃም በትላንቱ የድሮን እርምጃ ከህወሓት የጦር መሪ ጀነራል ምግበ ኃይል መመታቱ እየተነገረ ነው። የኢትዮጵያ አየር ኃይል ከሰሞኑ ተከታታይነት ያለው ዘመቻ በማድረግ ላይ ይገኛል። በሳምንቱ በመቀለና በጦር ግንባሮች በርካታ ኢላማዎች ላይ በድሮን እርምጃ እየወሰደ እንደሆነ ይታወሳል። ትላንትና መቀሌ ላይ 2 የድሮን ጥቃቶች መደረጋቸውን ህወሓት ጭምር ማስታወቁም ይታወሳል። ታዲያ ድብደባ የተፈጸመው በመቀለ የመኖሪያ ቤቶች አካባቢ ነው የተባለ ሲሆን ህወሓት ሲቪሊያን ላይ ያነጣጠረ ጥቃት ነው ሲል ተደምጦ ነበረም። በማህበራዊ ሚዲያ የድሮን ጥቃት ተብሎ በወጡ ምስሎች ላይ የታየው ነገር ግን የአየር ኃይሉ ኢላማ የህወሓት አመራሮች እንደሆነ አመላክቶ ነበረም። ከምስሎቹ መካከል መሬት ላይ ወድቆ የሚታይ አንድ ሰው ምስል ከሰዓታት በኋላ ምስሉ እንዲጠፋም የተደረገ ሲሆን በምስሉ ላይ ይታይ የነበረው የህወሓት የጦር መሪዎች መካከል አንዱ ለመሆኑ በምስሎቹ እየተመሳከረ ነው። በምስሉ የሚታየው ጀነራል ምግበይ እንደሆነ እየተነገረ ነው። ጀነራሉ ትላንት በተወሰደ የድሮን ጥቃት ክፉኛ ቆስሎ ተኝቶ የሚያሳየው ምስል በህወሓት ሚዲያዎች ከተሰራጨ በኋላ እንዲጠፋ ተደርጓል። በማህበራዊ ሚዲያ የህወሓት ደጋፊዎች ጀግናችን ተርፏል የሚል መልእክት ሲለዋወጥ የነበረ ሲሆን አሁን ላይ አርፏል የሚል ነገርም እየታየ ነው። ህወሓት የኢትዮጵያ አየር ኃይል ሲቪሎችን ነው ታርጌት ያደረገ ያለ ሲሆን 10 ሰዎች መሞታቸውን ተናግሯል። ዛሬ ላይ የአይደር ሆስፒታል ዳይሬክተር የሆኑት ሰው በትዊተር ጥቃቱ ከደረሰባቸውና ከቆሰሉ መካከል 2 ሰዎች ሞቷል ብሏል። ከምስሎች እየወጡ ያለው መረጃ ደግሞ የህወሓት የጦር መሪው የቀድሞ ጀነራል ምግበ መመታቱን ይናገራል። አሜሪካና አውሮፓ ህብረት የድሮን ጥቃቱን ማውገዛቸውም ይታወሳል። በሌላ መረጃም ኤርትራ 42,000 ኮማንዶ አስመረቀች። የኤርትራ ጦር ጠቅላይ አዛዥ አነጋጋሪ መልእክት አስተላለፉም። በኤርትራ ዛሬ በሳዋ ወታደራዊ ማሰልጠኛ ተቋም ለተከታታይ 32 ወራት ማለትም ለሁለት ዓመት ከ8 ወራት ያሰለጠናቸውን ከ42,000 በላይ የሚሆኑ ልዩ ኮማንዶ አባላት ማስመረቁ ተሰምቷል። ታዲያ የሰራዊቱ ጠቅላይ አዛዥ የሆኑት ጀነራል ፊሊጶስ በወቅታዊ ጉዳይ ላይ ተናገሩ ሲሆን ህወሓትን በተመለከተ አነጋጋሪ አቋም የያዘ ንግግር አድርጓል። የኤርትራ ጦር ጠቅላይ አዛዥ ጀነራል ፊሊጶስ ለኤርትራ ፕሬስ በሰጡት ቃል የህወሓትን አሸባሪነት ያረጋገጠ የኢትዮጵያ ህዝብ ነው። ህወሓትም ዓለም አቀፍ የሽብርተኝነት መስፈርቶችን ከበቂ በላይ ሟልቶ አጠናክሮ ቀጠለበት እንጂ ከስህተት ተውሎ ኢትዮጵያን ህዝብና መንግስት ይቅርታ አልጠየቀም።
ይልቁንስ የምስራቅ አፍሪካ ቀጠና ቁልፍ ስጋት ሆነው አረፈው ሲሉ ለኤልትራ ፕሬስ ተናግረዋል። ጦራቸው በሰሜኑ ጦርነት ገብቷል ተብሎ ባለፈው አመት በሰባይ መብት ሰተት ከስ የሚቀርበበት እንዲሁም ሳቸውም ጭምር በአሜሪካ መንግስት ማዕቀብ የተጣለባቸው ጀነራል ህዋትን ለቀጠና ሰላም ስጋት ነው ሲሉ ተደምጧል። ጀነራል ፊሊፖስ እንዳሉት የኢትዮጵያ ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላ አፍሪካ ወሳኝ ሚና ይጫወታል። ኢትዮጵያ ውስጥ ሰላም የለም ከተባለ ኤርትራም፣ ሁለቱም ሱዳኖች፣ ኬንያ፣ ሶማሊያም ሆነች ጅቡቲ ሰላም ሊሆን አይችሉም። በተለይ ለኤርትራ ሁሉን አቀፍ ድጋፍና ሰላም የኢትዮጵያ አንድነት፣ ሰላምና ድጋፍ ወሳኝ ብቻ ሳይሆን ከዛም በላይ ዋጋ ያለው ነው ብለዋል። ለህዋት የኢትዮጵያ ጥምር የጦር ኃይል ከበቂ በላይ ነው። ይሁን እንጂ ህዋት ጋላቢዎቹን የግብፅ፣ አሜሪካና ምዕራባውያን ጣልቃ ለማስገባትና ቀጠናው በእነሱ ቁጥጥር ስር እንዲሆን የሰጡትን ተልእኮ ለማሳካት ሲል አስቀድሞ በኤርትራ ልወረር ነው ካለ በኋላ የኤርትራ ሉዓላዊነት በተደጋጋሚ እየተዳፈረ በሚገባ እየተመታ ሲመለስ የኤርትራ መንግስት ከአብይ ጋር ሆኖ ወረረኝ እያለ ያላዘናል ሲሉ የህዋትን ክስ አጣጥሎታል። አክለውም እዚህ ላይ መታወቅ ያለበት ቁልፍ ጉዳይ ግን ምንም እንኳን ህዋት የቀጠና ሽብር ስጋት ቢሆንም ኤርትራ የራሷን ሉዓላዊነት ታስከብራለች እንጂ የኢትዮጵያ ሉዓላዊነት በመዳፈር በኢትዮጵያ ምድር ገብታ የምታደርገው ኦፕሬሽን ፈጽሞ ሊኖር እንደማይችል ሊሰመርበት ይገባል ብለዋል። እንዲሁም ይህ የሽብር ቡድን ሰሞኑን በሰጠው መግለጫ ላይ የኤርትራ መከላከያ ሰራዊት ከኢትዮጵያ መንግስትና ህዝብ ጋር ሆኖ መታኝ፣ ተባበረብኝ፣ ወዘተ እያለ መዘላበዱ የኢትዮጵያ ጥምር ጦር አቅም ውስን እንደሆነ ለውጭ ጥላቶች ማሳያ አድርጎ የተጠቀመበት ከመሆኑ ባሻገር የሽብር ቡድኑ ከመሬት በታች መቀበሪያው ጊዜ ሩቅ አለመሆኑን አመላካች መሆኑን በቀላሉ መረዳት ይቻላል ሲሉ ጀነራል ፊሊጶስ ወልደ ዮሐንስ ለኤርትራን ፕሬስ ተናግሯል። በሌላ መረጃም ዶክተር ቴድሮስ አድሃኖም አሁንም ጩኸታቸውን ቀጥለዋል። የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም የኢትዮጵያና ኤርትራ ጦር በትግራይ እያደረሱት ያለው ጥቃት ከቀጠለ ብዙዎች ለእልቂት ሊዳረጉ ይችላሉ በማለት ጉዳዩ በጥብቅ ያሳሰባቸው መሆኑን ገለጹ። ዶክተር ቴድሮስ በዛሬው ዕለት በሰጡት ማብራሪያ በመቀሌ የደረሰ የተባለውን የድሮን ጥቃት ሲቪሊያን ኢላማ አድርጓል ብሎ በማውገዝ አሁን ያለው ሁኔታ በትግራይ በመቀሌ ያለው የአይደር ሆስፒታል መድኃኒት ውጪ እየሆነ መሆኑን በመግለጽ በርካታ የሆስፒታሉ ባለሙያዎችም በፍርሃት በሆስፒታሉ የሚሰጡትን አገልግሎት ለማቆም የተገደዱ መሆኑን አስታውቋል። ዶክተር ቴድሮስ አሁን ያሉበት የዓለም ጤና ድርጅት ዋና ዳይሬክተርነት በመጠቀም ለህወሓት ድምፅ እየሆኑ ነው በሚል በኢትዮጵያ መንግስት በተደጋጋሚ ክስ ሲቀርብባቸው ቆይቷል። ዋና ዳይሬክተሩ ስለ ትግራይ በተደጋጋሚ ጩኸት ቢያሰሙም ህወሓት በአማራና በአፋር ክልል ስላደረሰው ጥቃትና እያደረሰ ስላለው ግፍ ግን ምንም ሲሉ ተሰምቶ አያውቅም። በሌላ መረጃም 43 ኢትዮጵያውያን ከዛምቢያ ተባረሩ። አንዱ እዚያው ሪፖርት ላይ ሞተም። የዛምቢያ መንግስት 43 ኢትዮጵያውያንን ህጋዊ መኖሪያ ፈቃድ የሌላቸው ናቸው በማለት ከሀገሩ አባረረ። አንድ ኢትዮጵያዊ ሪፖርት ላይ ሞቷል። በአውሮፕላን ማረፊያ አንድ ስደተኛ ኢትዮጵያዊ መሞቱን የዛምቢያ ኢሚግሬሽን ባለስልጣናት አመለከቱ። ስለ ሞት ኢትዮጵያዊ መረጃ የሰጡት የዛምቢያ ኢሚግሬሽን ዲፓርትመንት የህዝብ ግንኙነት ኃላፊ ናማቲን ሽንካ ከስደተኞቹ መካከል አንዱ የሆነውና ስሙ ያልተጠቀሰ ኢትዮጵያዊ በኬኔት ካውንዳ ዓለም አቀፍ አውሮፕላን ማረፊያ ስደተኞቹ ወደ ሀገራቸው ለመመለስ በዝግጅት ላይ እንዳሉ በድንገት መሞቱን አስታውቋል። ማቹ የ20 ዓመት ወጣት ኢትዮጵያዊ ሲሆን በዚያ በኤርፖርት ላይ እንዳለ በድንገት ተዝለፍልፎ በመውደቅ ህይወቱ ያለፈ መሆኑን ታውቋል። የተቀሩት 43ቱ ግን ከዛምቢያ ወደ ሀገራቸው በሰላም እንዲመለሱ ተደርጓል። በሌላ መረጃም የወልዲያ ወጣት ወደ ግንባር ዘመተም። ከተማው ከሚጠብቀው ውጭ ያለው በሙሉ ወደ ዘመቻ መሄዱ ተነገረም። 18 ቀናት ባለፈ የሰሜን ጦርነት ስጋት ውስጥ ገብቶ ከነበሩ ከተሞች አንዷ የሆነች ወልዲያ በርካታ ወጣቶቿን በፈቃደኝነት ወደ ዘመቻ በላኳ ከከተማ አስተዳደር ኮሚኒኬሽን የወጣ መረጃ አመልክቷል። ወልዲያ ከዚህ ቀደም በህወሓት ታጣቂዎች ለአራት ወራት ለበለጠ ጊዜ ተይዛ ከፍተኛ መከራ የደረሰባት ናት። ከዛ መልስ የከተማ ወጣቶች ጸጥታን በማስከበር እንዲሁም አካባቢያቸውን በመጠበቅ ከፍተኛ አስተዋጽኦ ሲያደርጉ ነበርም። አሁን ላይ በርከት ያሉ ቁጥር ያላቸው የከተማ ወጣቶች ጥምር ጦሩን ለማገዝ ወደ ዘመቻ እየሄዱ መሆኑ ተሰምቷል። የከተማ ኮሚኒኬሽን ባወጣው መግለጫ የወልዲያ ከተማ ወጣቶች ስንቅ ከማቀበልና አካባቢውን ከመጠበቅ ውጭ ያለው የወልዲያ ወጣት ወደ አውደ ግንባሮቹ ለትግል ተጉዟል ብሏል። ዛሬ ላይ ሸኝት የተደረገላቸው የወልዲያ ከተማ ወጣቶች የኢትዮጵያ መከላከያ ሰራዊትና ጥምር ጦሩ በሚያሰማራቸው ተግባርና በየግንባር የድርሻቸውን እንደሚወጡ መናገራቸውን ተገልጿል። ወጣቶቹ ፌስቡክ ላይና የጀበና ቡና ላይ ተቀምጦ እንደ እንቅፋት መተቸት ሳይሆን ግንባር ገብቶ ጠላትን ማነቅ ነው የሚገባው ሲሉ መልእክታቸውን አስተላልፈዋል ሲል የከተማ ኮሚኒኬሽን የዘማቾችን ምስል የያዘ መረጃ አድርሷል። በሌላ መረጃም
የዩክሬን ፕሬዝዳንት ዜሌንስኪ የመኪና አደጋ ደረሰባቸው። ከሰሞኑ ፕሬዝዳንት ዜሌንስኪ ወታደሮቻቸው በመልሶ መጥቃት 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነጻ ማውጣቱን ተናግሮ ነበር። ፕሬዝዳንት ቮሎዲሚር ዜሌንስኪ ጦራቸው ከሩሲያ ያስለቀቃቸውን ስፍራዎች ለመጎብኘት ተንቀሳቅሰው ነበር ሲሆን ጎብኝቶ ሲመለሱ ነው የመኪና አደጋ ገጥሟቸው ያለ የተባለው። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የመኪና ግጭት አደጋ እንደደረሰባቸው ቃል አቀባያቸው ነው ዛሬ ይፋ ያደረገው። ፕሬዝዳንቱ በኪየቭ ከተማ ውስጥ በእጀባ በመጓዝ ላይ ያሉበት መኪና ከመንገደኛ መኪና ጋር መጋጨቱን የፕሬዝዳንቱ ቃል አቀባይ ሰርጎኔ ክርቮቭ ባወጡት መግለጫ አስታውቋል። አደጋው በኋላ ፕሬዝዳንቱ በዶክተሮች እንደታዩና ከባድ ጉዳት እንዳልደረሰባቸው መረጋገጡንም ቃል አቀባዩ አስታውቋል። ከፕሬዝዳንቱ መኪና ጋር የተጋጨው አሽከርካሪ በስፍራው የሕክምና ክትትል ከተደረገለት በኋላ በአምቡላንስ ወዳልታወቀ ስፍራ እንደተወሰደም ቢቢሲ ዘግቧል። የመኪና አደጋው ሁኔታ በሕግ አስከባሪ አካላት ምርመራ እየተደረገበት መሆኑን ሰርጎኔ ክርቮቭ አክሎ አስታውቋል። ፕሬዝዳንት ቮሎዲሚር ዜሌንስኪ ጦራቸው ከሩሲያ ነጻ በማውጣት የተቆጣጠራትን አዚየም ከተማን ጎብኝቶ ሲመለሱ እንደሆነም ታውቋል። ፕሬዝዳንት ቮሎዲሚር ዜሌንስኪ ባሳለፍነው ሳምንት በሰጡት መግለጫም ወታደሮቻቸው በወሰዱት የመልሶ ማጥቃት እርምጃ 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነጻ መውጣቱን ተናግሯል። የዩክሬን ውጭ ጉዳይ ሚኒስትር ዲሚትሮ ኮሌባ የተገኙ ያሉ ድሎች የዩክሬን ኃይሎች ሩሲያ ጦርን ማሸነፍ እንደሚችሉ አመላካች ናቸው ብሎም ነበርም። ጦርነቱ በፍጥነት እንዲጠናቀቅ ምዕራባውያንና የዩክሬን አጋሮች የሚያደርጉት የጦር መሳሪያ ድጋፍ አጠናክሮ እንዲቀጥልበት ሲሉም ተማጽነዋል። በሌላ መረጃም ሰሜን ሸዋ ተጣብቆ የተወለዱ ህጻናት ጉዳይ አነጋገረም። በሰሜን ሸዋ ዞን በምዕራብ ኢቲ ወረዳ በጌብ ጤና ጣቢያ የሰውነት አካላቸው የተጣበቀ መንታ ህጻናት ከተወለዱ በኋላ ወደ ዓለም ከተማ አጠቃላይ እናት ሆስፒታል ተልከው ሳይደርሱ ህይወታቸው ማለፉን የሆስፒታል የተቀናጀ ቀዶ ህክምና የጽንስና ማህፀን ፕሮፌሽናል ፍቅሬ ዮሐንስ ትርፌ ተናገሩም። ፍቅረ ዮሐንስ በዓለም ከተማም ጠቃላይ እናት ሆስፒታል ለረጅም ጊዜ እንዳገለግሉ ጠቅሰው አንዳንድ ጊዜ ከአንድ እንቁላል ሁለት የተጣበቁ ልጆች እንደሚፈጠርና ይሄ ክስተት ውህደ ህዋስ ወይም በእንግሊዝኛ ሞኖዛይኮት እንደሚባል ተናግሯል። አክለውም በጽንስ ሂደት በ72 ሰዓታት የህዋስ ክፍፍል ሲካሄድ ሁለት የተጣበቀ ልጅ እንደሚፈጠር ጠቁመው ከ3 ቀን እስከ 8 ቀን እንዲሁም ከ8ኛ ቀን እስከ 13ኛ ቀን የሚካሄደው የህዋስ ክፍፍል የመንታ መጣበቅ እንደማይኖር በመግለጽ ከ13 ቀን በኋላ የህዋስ ክፍፍል ሲካሄድ የተጣበቀ ልጅ እንደሚፈጠር አስረድቷል። አያይዞም የእርግዝና ሂደት በሶስት መንገዶች ተከፋፍሎ እንደሚታወቁ በመጥቀስ በለቱ ተጣብቆ የተወለዱት ወላጅ እናት ከመውለዷ በፊት የአልትራሳውንድ ምርመራ ድል በማለግኘቷ ይህ ክስተት ሊፈጠር ይችላል ማለታቸውን አዲስ ማለዳ ከምህራቢት የወረዳ ኮሚኒኬሽን ያገኘችው መረጃ አመላክቷል። በመጨረሻም የዓለም ከተማ አጠቃላይ እናት ሆስፒታል ሜዲካል ዳይሬክተር ዶክተር ይደርሳል ሲሳይ ተጣብቀው የሚወለዱ ህጻናት አነስተኛ መሆኑን ጠቅሰው ህጻናት የሚጣበቁበት ቦታ የተለያየ ሰውነት ክፍል እንዳለ በመጥቀስ ከመቶ ሺህ አንድ ወይም ሁለት የመጣበቁ ሁኔታ ሊያጋጥም ይችላል ካሉ በኋላ ተጣብቀው የመወለድ እድሉ እንደ ታዳጊ ሀገሮች ይህ ከባድና አስቸጋሪ እንደሆነ ተናግሯል። በመጨረሻም ብሔራዊ ቡድን አሰልጣኙን በድጋሚ አስፈረመም። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ለተጨማሪ 2 ዓመታት ከብሔራዊ ቡድኑ ጋር ለመቆየት ከኢትዮጵያ እግር ኳስ ፌዴሬሽን ጋር በዛሬው ዕለት ስምምነት ፈጽሟል። 2013 ዓ.ም ምረት ብሔራዊ ቡድኑን በመረከብ ያለፉትን 2 ዓመታት በስራ ላይ የቆየ አሰልጣኙ ውበቱ አባተ በቆይታው ብሔራዊ ቡድኑ ወደ አፍሪካ ዋንጫ ከ8 ዓመት በኋላ እንዲመለስ አስችሏል። በቅርቡ ደግሞ በአልጄሪያ ለሚከናወነው የአፍሪካ ሀገራት ቻምፒዮንሺፕ ቻን ቡድኑ ከ6 ዓመት ቆይታ በኋላ የውድድር ተሳትፎን አሳክቷል። የአሰልጣኙ ውል መጠናቀቁን ተከትሎ ለቀጣዮቹ 2 ዓመታት ማለትም እስከ መስከረም 2017 ዓ.ም ድረስ በዋና አሰልጣኝነት እንዲቀጥል በዛሬው ዕለት የውል ስምምነት መፈራረማቸውን የፌዴሬሽን መረጃ አመላክቷል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።